ሰላም ሰላም የቲክቶክ ተከታታዮቻችን፣ ዛሬ ይዤላችሁ የመጣሁት ዲጂታል ሚዛን ነው። ይሄ የምታዩት ዲጂታል ሚዛን 40 ኪሎ ድረስ የመለካት አቅም አለው። ዲጂታል ሚዛን ስንጠቀም የሚያጋጥሙ ችግሮችን እንዴት አድርገን መቅረፍ እንደምንችል በዚህ ቪዲዮ አሳያችኋለሁ። እንግዲህ ይሄ የምታዩት ዲጂታል ሚዛንን ለማስነሳት ከስር የኦን በተኑን እንጫናለን። ልክ እንደምታዩት ሚዛኑ ይነሳል። ከዛ በኋላ የምናውቀውን ኪሎ እናስቀምጣለን። ፎር ኤግዛምፕል እኔ ይሄንን ኪሎ ባስቀምጥበት ይሄ አንድ ኪሎ ነው ማለት ነው። ስለዚህ ምን እናደርጋለን? ሌላ እናስቀምጣለን። እዚህ ጋርም 900 እያሳየን ነው። ሁለቱም ያስቀምጥኳቸው ግን ኪሎቸው ስንት ነው? አንድ ኪሎ ነው። የሚታወቁ ኪሎዎች ናቸው። ኪሎቸውም አንድ ኪሎ ነው፣ ግን እዚህ ጋር እያሳየኝ ያለው 900 ነው ማለት ነው። ስለዚህ ለምንድን ነው 30 ግራሙ ወዴት ሄደ የሚለውን ነገር ስናይ ሁለት አይነት ችግሮች ይኖራሉ። አንደኛ የዚህ ጋር የምታዩት ኪሎ ወይም ፓውንድ የሚል አለ፣ የእሱ መነካት ነው። ለምሳሌ እሱ አሁን እንደዚህ ተነክቶ ከሆነ ሁለት ኪሎ እያለ ሊያነብልን ስለሚችል ኪሎ የሚለውን እንቀይራለን። ስንቀይረው እዚህ ጋር ወደ አንድ ኪሎ የተጠጋ ቁጥር ያሳየናል። ሆኖም ግን ኤግዛክትሊ አላሳየን። ስለዚህ ሚዛን የምትጠቀሙ ሰዎች ኪሎ ላይ ነው ወይስ ፓውንድ ላይ ነው የሚለው መታየት አለበት። ከዛ የዘለለ ደግሞ ሻርፕ አንድ ኪሎ አልመጣ ካላችሁ እንዴት አድርጋችሁ ይህን ችግር ሶልቭ ማድረግ እንደሚችሉ አሳያችኋለሁ። መጀመሪያ መደረግ ያለበት ምንድን ነው? ፌስታሉን ከላዩ ላይ ማውጣት አለባችሁ። ይህንን ፌስታል እና ይህንን ፌስታል ከላዩ ላይ አወጥታችሁ ነው መጠቀም ያለባችሁ። ካለበዛ ትክክለኛ የሆነ ሜዥርመንት ወይም ልኬት ልናገኝ አንችልም ማለት ነው። ስለዚህ ፌስታሉን እናወጣለን። ስለዚህ እዚህ ጋር እንደምትመለከቱት ፌስታሉን አወጥተነው ባዶ አድርገናል ማለት ነው። ስለዚህ ሁልጊዜ ስንለካ ፌስታሉን ባዶ ማድረጋችንን መርሳት የለብን። በመቀጠል ቅድም ያስቀመጥናቸውን እቃዎች መልሰን እናስቀምጣለን። እንግዲህ ቅድም 980 የነበረው አሁን ወደ አንድ ኪሎ ተጠግቷል ማለት ነው። አሁንም ሌላ ኪሎ የምናውቀውን አንድ ኪሎ እናስቀምጣለን። ልክ ይህንን ኪሎ ስናስቀምጥበት አሁን በትክክል አንድ ኪሎ መሆኑን ይነግረናል ማለት ነው። ፌስታሉ እያለ ግን አነስተኛ የሆነ ሜጀርመንት ነበር የሚያሳየን። ሌላው እዚህ ጋር አንድ ኪሎ ይላል፣ በስህተት ግን ኪሎ ወይም ፓውንድ የሚለው ግን ከተነካ እጥፍ አድርጎ ያስቀምጥብናል። እንደምታዩት እጥፍ ነው የሚመዝንልን። ስለዚህ ሁለት ኪሎ ሽጠናል ብላችሁ ታስባላችሁ፣ ግን እየተሸጠ ያለው አንድ ኪሎ ነው ማለት ነው። ስለዚህ እዚህ ጋር ያለውን ኪሎ ወይም ፓውንድ የሚለውን መንካት አለብን። ስለዚህ እኔ እቃው አንድ ኪሎ እንደሆነ አውቃለሁ፣ እሱ ግን ሁለት ኪሎ እያለ ነው እያነበበልኝ ያለው። ስለዚህ እዚህ ጋር ኪሎ የሚለውን ሳይሆን እየመዘነልን ያለው በፓውንድ ስለሆነ እቺን እጫናት አለው ማለት ነው። ልክ ስጫናት ትክክለኛ አንድ ኪሎ ያሳየናል ማለት ነው። ስለዚህ እንዲህ በማድረግ ሚዛናችንን በትክክሉ እንዲመዝን ማድረግ እንችላለን። ስላዳመጣችሁኝ አመሰግናለሁ።